ተቀላው ይመጣል ያሉት ጉድም ለጤና ሚኒስትር የሰጡት ትዛዝም አደጋ ፓንደሚክ ነው። ኮቪድ ትንሽ ምልክት አሳይቷል ከዛ ይከፋው ግን ሊመጣ ይችላል። ሰሞኑን ጠቅላይ ሚኒስትር አብይ አህመድ በአግራቀፍ የጤናው ድሪ ምክፍቻ ላይ ባደረጉት ንግግር አንድ ይመጣን ያሉት አደጋ ተናግሮ ነበር። አደጋው ከብዙ አደጋዎች ጋር ተደባልቆ እየተነገረ ነው። ኢትዮጵያን ያሰጋታል በሚል ነበር ጠቅላይ ሚኒስትሩ የተናገሩት። ጦርነት ከተካተተበት ከዚህ አደጋ ውስጥ ግን አንድ ትኩረትን የሚስብ አደጋ ተናግሯል። ይሁን በቀጣይ ኮሮናን የሚያስነቅ ወረርሽኝ ይመጣል ያሉት ነገር ነው። ይህንን ያሉት ነብይ ሆኖ አይደለም፣ ይልቁንስ እንዳንጋግራቸው መረጃውን እየደረሱበት ይመስላል። ናም ጤና ሚኒስትርን ተዘጋጅ የሚል መልእክት አድርሰውታል። ነገሩ ምንድነው? ቀጣይ ኮቪድን የሚያስረሰው ወረርሽኝ እንዴት ነው ሊነሳ የሚችለው? ኮቪድ ከአሜሪካ ላብራቶሪ ተሰርቶ ይወጣ ሰው ሰራሽ ገዳይ ባዮሎጂካል ጦር መሳሪያ እንደነበር አሁን ተረጋግጧል። ታዲያ ሌላ በሽታ አሁንም ይለቀውን ተክለው ስምንት አይቷቸው ነው እንዲያሉት እስከ ፍጻሜው ድረስ አብራችሁን ቆዩም። ቅርቡት ጠቅላይ ሚኒስትር አብይ አህመድ በዓለም አቀፍ የጤናው ድሪ መክፈቻ መድረክ ላይ ተገኝተው ለኢትዮጵያ በቀጣይ አደጋ ከመሆኑት ውስጥ በሽታ አንደኛው ነው ሲሉ ተደምጧል። አደጋው ወረርሽኝ ያሉ ሲሆን ከኮቪድ እጅግ የከፋ ሊሆን ይችላል ብለዋል። ኢትዮጵያንም አፍሪካንም እጅግ ያሰጋቸዋል ያሉት ጠቅላይ ሚኒስትሩ ጤና ሚኒስትር ኮዲው እንዲዘጋጅ አሳስበዋል። በርግጥ ይመጣል ያሉት ወረርሽኝ ኮቪድን የሚያስነቅ ነው ይበሉ እንጂ በምን መልኩ ከየት ሊነሳ እንደሚችል በግልጽ አልተናገሩም። ወረርሽኞች አሁን በላብራቶሪ ተዘጋጅቶ የሚመጡ በመሆናቸው ምክንያት እንዲህ አይነት ቅድሚያ ማስጠንቀቂያዎች ሊተላለፉ ይችላሉ። ሆኖም ግን በዚህ ጊዜ ይመጣሉ ተብሎ ቀጠሮ የላቸውም። ጠቅላይ ሚኒስትር አብይ ግን ከኮቪድ የባሰ ወረርሽኝ ይመጣል ብለዋል። ለመሆኑ ቀጣይ ኮቪድን የሚያስንቅ ወረርሽኝ እየመጣ ይሆን? ሚሊዮኖችን ፈሽቶ የሄደውን ኮሮና ቫይረስ የፈጠረችው አሜሪካ መሆኗ የተረጋገጠው ከሰሞኑ ነው። ስለዚህ በቀጣይም የሚመጣ ወረርሽኝ መነሻው ተፈጥሯዊ ሳይሆን ላብራቶሪ ሊሆን ይችላል ማለት ነው። ይህ ከሆነ ደግሞ ሰዎች ቀድሞ መረጃ ሊደርሳቸው ይችላል። ጠቅላዩም ወደፊት ለሀገራችን አደጋ የሚሆን ወረርሽኝ ይመጣል ብለው እንዴት ተነብዮ ያስቻላቸው? ምናልባትም መረጃ ኖሯቸው ሊሆን ይችላል። ከዚህም ባለፈ የወደፊቱን የሚተነብዩ ፖለቲከኞች ኮቪድን የሚያስንቅ ሰው ሰራሽ ወረርሽኝ ይመጣል እንደሚችል ሲናገሩ ቆይተዋል። የኢትዮጵያ ጤና ሚኒስትር ኮዲው ዝግጅት እያደረገ እንደሆነ ጠቅላይ ሚኒስትሩ በምስጋና ጭምር ነው የገለጹትም። ይህ ወረርሽኝ ምናልባትም ድጋሚ ከአሜሪካ ሊነሳ ይችላል። ኮቪድ ወረርሽኝ በንክኪ ከእንስሳት ወደ ሰው ተላልፎ ከቻይና የተዛመተ ባህሪው ገና በአግባቡ ያልታወቀ እየተባለ ነበር መነሻው ላይ በብዙሃን መገናኛ ሲነዛ የነበረው። አሁን ግን ኮቪድ ከጉንፋን ቫይረስ የጎለበተና በላብራቶሪ የተዘጋጀ እንደነበር ተረጋግጧል። ተቀዳሚ ጥቃት በኤሲያ የፈጸመውና ከአዋፍ የተላለፈ ሲባል የነበረው መተንፈሻ አካላትን የሚያጠቃ ሳርስ የተባለ ቫይረስም በዴቪድ ማርቲን መረጃ መሰረት ከተራይ ጉንፋን ቫይረስ ዝርያ የጎለበተ ነው። ሁለቱንም ልውጦች ያጎለበተቻቸውም አሜሪካንሽ ተብሏል። ስለዚህ ቀጣይም አዲስ ወረርሽኝ የሚመጣ ከሆነ ከየት እንደሚነሳ ማረጋገጥ ከባድ አይሆንም። የዚህ ዓላማ ደግሞ በሽታ አስከታይ ቫይረስን ባክቴሪያን በጦር መሳሪያነት ወይንም በመፍጃነት የመጠቀም አቅም የመፍጠር ጉዳይ መሆኑ ግልጽ ነው። ኮቪድ የሚባለው ዘረ ጉንፋን ቫይረስ በሽታ የሚያስከትል መሆኑ ታውቁ እንደ አውሮፓውያን አቆጣጠር በ1966 የሰው ምህንድስና አርፎበት ለውጥ ሆነም። ከዚያ እንደ አውሮፓውያን አቆጣጠር በ1967 ወጤቱን እንግሊዝ እንድትጋራ ተደረገ። እንደ አውሮፓውያን አቆጣጠር ከ1975 እስከ 1977 በውሻ በአሳማ ወዘተ ላይ ሲሞከር ቆይቷል። ከዚያ ነው ወደ ሰው ልጆች የተሰራጨው። ኮቪድ-19 ቫይረስ ቻይና ዋን ገብቶ የቻይኖች ፍዳውኑ አልቀረም። ዓለምን ያርበደበደ በሽታ ለመሆን በቃም። በዓለም ጤና ድርጅት መረጃ መሰረት በሽታው ከግማሽ ቢሊየን በላይ ወደ 767 ሚሊዮን ያክል ሰዎችን ይዟል። ከዚያ ውስጥ የሟቾች ቁጥር ወደ 7 ሚሊዮን ይጠጋል። ጉዳቱ ምጸታዊ ሽሙጥ ያዘለ መሆኑ ደግሞ የሚደንቅ ነው። አሜሪካ ሰራሽ ነው የተባለው ቫይረስ በአገሮች ደረጃ ትልቅ ጉዳት ያደረሰውን በአሜሪካ ነው። የተያዘው ከ100 ሚሊዮን በላይ የሞተው ሰው ቁጥርም 1.2 ሚሊዮን የሚጠጋ ነው። ይህንን ጥቅል መረጃ ተመርኩዞ ቀጣዩ ለውጡ ኮሮና ጅምላ ፍጅት አድራሽ ስለመሆኑ ያለመውላውል መናገር ይቻላል። የሁሉ ፈርጀ ብዙ ጉዳት በአንድ ቫይረስ መዘዝ ዓለማችን ላይ የደረሰው ተፈጥሯዊ ቫይረስ ተጠልፎ ለፍጅት እንዲጠቅም በቤተ ሙከራ ውስጥ የጎለበተ እንደነበርና እንደምን ከቤተ ሙከራ ከማከማቻ ቤት እንደወጣ ሳናውቅ ነው። ዋና ተጠያቂነት ስሟ የተነሳው ደግሞ አሜሪካ ነችም። አሜሪካ ከማንም በላይ ለሰው ልጆች መብትና ደህንነት ተቆርቋሪ ነኝ የምትል አገር ጅምላ ጭራሽ የባዮሎጂ የኬሚካልና የኒኩለር ጦር መሳሪያዎች ስራ ላይ እንዲውሉ ከማንም በላይ አሳቢና ዘብነኝ የምትል አገር በዘብነኝ ባይነቷም ከግብረ አበሮቿ ጋር
ኢራቅን ሊቢያን ሶሪያን ለሰው ልጅ ደህንነት ብላ ያፈራረሰች አሁንም ኢራቅን ስቅ ዘያዘች ሀገር ዛሬ አላመሏ ተገኘችም። አሜሪካ ዓለምን ሸፈተች ወይንስ ዓለም ተንገላጁ ራሱን አቀለም? ኢትዮጵያውያን ፋሺስት ጣሊያን ቦርረሽ ጊዜ ጅምላ ጭራሽ ኬሚካል መላርሳ ተጠቀመችም። ዓለም ያኔ አልተቆጣም። ናዚ ሂትለር በመፍቻ ቡረኖች ውስጥ አይሁዶችን እያጎረ የጅምላ ጭራሽ ምርምሩን ፈተሸም። ሁለተኛው ዓለም ጦርነት የጃፓን ጥቃት ከደረሰባት በኋላ አሜሪካ በዘመኑ መሳሪያ አጸፋ ከመመለስ ይልቅ በሂሮሺማና ናጋሳኪ ላይ ጅምላ ጭራሽ እንግዳ ቦምቦችን ጣለችና ባለድል ከመሆን በላይ ዓለምን ክቡ አደረገችው። ዓለም ክቡ ቢልም በቁጣ አልተነሳም። ስርዓት ለውጥ ጋር የተያዘ የሁለት ፖለቲካ ጦርነት በቪየትናም በነበረበት ጊዜም አሜሪካ የስርዓቱ ወገን ያለችውን ደግፋ ባካሄደችው አስከፊ ጦርነት ተቃራኒዎቿን መሸሸጊያና ጉር ስለማሳጣት ለእጽዋት ብሎም ለሰው ጸር የሆነ ኬሚካል ተጠቀመችም። ይሁሉ ሲሆን ዓለም አልተቆጣም። የጅምላ ጭራሽ አይነት ብዙ ቴክኖሎጂ ምርምሩንና ባለቤትነቱን ከሚመሩት የሃያል ሃያል አገሮች ቀዳሚው አሜሪካ ነችም። የቴክኖሎጂ ቀዳሚነት ተሰርቶ በተከማቸ የፍጅት መሳሪያ ብዛት የመብለጥ ጉዳይ እንዳልሆነ ልብ ይሏል። ዛሬ ደግሞ ዓለም ለጅምላ ጭራሽ ቫይረሳዊ ጦር መሳሪያ ተጋልጦ በስንት ትግል በበሽታ የተያዘው ሰው ግማሽ ቢሊዮን ብቻ ሆኖ የሞተው ደግሞ 7 ሚሊዮን ብቻ ሆነም። እንደዚያም ሆኖ የወረርሽኝ አዙሪቱን ገና አልተገላገልነውም። ቫይረሱ ራሱን በራሱ ለውጦና የመድኃኒቶችን ጥቃት አክሽፎ የመብዛት ውስጣዊ አቅም አለውና ነገና ከነጎዲያ እንዴት እንደሚያደርገን የሚታወቅ ነገር የለም። ጠቅላይ ሚኒስትሩ ምን እንደጠረጠሩ ባይታወቅም ጤና ሚኒስትርን ተዘጋጅ ብለውታል። ይህን ኮቪድ-19 አመጣጥ ቤተሙከራ ከሆነማ የኤችአይቪ ቫይረስ አመጣጥ በጊዜው እንደተባለው ነው ወይንስ እውነቱ ሌላ ነው የሚል ጥያቄ እንደ አዲስ ሊከነክነን አይገባም። አርፋጭ የመሳሪያ ሽቅድድምና ድብቅ የጥቃት በትር ይህንን ያክል ጨካኝ እስከ መሆን ከደረሰ ነገ ምርምሩ ከአሁኑ በባሰ ተብቶ ዘርን ወይንም ሬስን ለይቶ የሚያጠቃ መፍጃ በሰው ልጅ ላይ ላለመለቀቁ ምን ዋስትና አለም? በዘሮች ላይ ያሉ ጥላቻዎችና ጅምላ ፍጅት ወደፊት ላለመግጠማቸው ምን መተማመኛ አለም? እነዚህ ጥያቄዎች ሳይሆኑ ዛሬ ሊያብሰለስሉን የሚገቡና መልስ የሚሹ ስጋቶች ናቸው። ስጋትነታቸውም ስራ ከፍታ አምሮ የመጣ ሲሆን ዓለምን ከተቆጣጠሩ ጥቂት ሀገሮች ብልግና የመነጨ ስጋት ነው። ስልጡን ተብዬ ጥቂት ሀያላን ከኮቪድ-19 ጉድ በኋላ እንኳ ዓለምን ከማመናተል ታገስ ማለት አልቻሉም። መተነኳኮሱን ሲያሟሙቁ ቆይተው በዩክሬን ሜዳ ላይ የሁለት ጎራ ጦርነት ከፍተዋል። ከዘለንስኪ ጀርባ ባሉት ሀያላን አይን ዩክሬን እንደሌለው ሀገር በሰላም መኖር የምትሻ ሀገር መሆኗ ተዘንግቷል። ለምዕራባዊ ሀያላኑ ዩክሬን ሩሲያን ለመጣል ታክቲካዊ የጦር ሜዳ ነችም። ዩክሬናውያን ታክቲካሊ ውጊያ ማገዶች ናቸው። የሚሞቱት ንጹሃንና በሚሊዮኖች እየተፈናቀሉ የሚሰደዱት ዩክሬናውያን አይቀሬ ታክቲካዊ ሰለባዎች ወይንም ኪሳራዎች ናቸው። እናም ዓለማችንን ከፍጅት ስጋት የሚያወጣ ፍንጭ አሁንም እየታየ አይደለም። የጎራዎቹ ጦርነት ከሩና ሂትለራዊ እብደት ወልዶ በአያላኑ ዘንድ የተከማቹ አይነተ ብዙ የፍጅት መሳሪያዎች ስራ ላይ የመዋላቸው አደጋ ዛሬም እንዳለ ነው። እልቂት ስላስከተለው ኮሮና ያገኘነው መረጃ አዲስ ያስገነዘበን ነገር ቢኖር የጎራዎቹ ጦርነት ላይ አትኩረን ሂትለራዊ እብደት ቢመጣስ ብለን በግለሰቦች ደረጃ ስንፈራ መቆየታችን ግልብ ፍርሃት እንደነበር የጉልቤዎቹ ስርዓት ራሱ ሂትለራዊ ዛር ከሰፈረበት ውሎ ማደሩን ነው። ሰው በብክለትና በስነ ምህዳር መዛባት ወደ ህልውና መጥፋት እየተጓዘ ከመሆኑ ባሻገር በጅምላ ራሱን በራሱ መፍጀት መጀመሩን አሁን አጤነናል። አሁንም እያየነው ያለው መካረር የትኛውንም አይነት ጭካኔ ከመፈጸም የሚገድብ ግብረ ገብነት አንዳቸውም ዘንድ እንደሌለ የሚጠቁም ነው። የሚገርመው ነገር ደግሞ በሀያል ተቀናቃኝነት ቀና ማለት ጀማምሮ የነበረው የነ ጀርመን አውሮፓ ከባላዘርዋ አሜሪካ ጀርባ መሰለፋቸው ነው። ይብስ ከነሱ ደግሞ የስካንዲኔቪያን አገሮች ገለልተኝነት ውልቅልቅ ወጥቶ የኔቶ አባልነት ደጅ ጠኝ ሲሆኑ ማየታችን ነገሮችን ተንትኖ መረዳት ከበደ ወይ የሚያሰኝ ነው። በህዝብ ደረጃ ከጌታ አገሮች እስከ ታዳጊ አገሮች ያለው የህዝብ ምልአት አፍዛ ድንዝዝ የተደገመበት ይመስል ችቦ የለሽ የነቃ ጩኸት የለሽ ሆኗል። በአጭሩ ዓለማችን ህመሟ ከፍቷል። የተወሰኑ ኡጋንዳውያን ዓለም ልጠፋ ነው ብለው ንብረታቸውን ሸጠው ወደ ኢትዮጵያ መጥቶ የነበረበት አጋጣሚ ይህንኑ ድንግዝግዝ ያንጸባርቃል። ለመሆኑ ይህንን ክስተት ኢትዮጵያ ምን ያክል የአፍሪካ ቅርስ እንደሆነች ያሳየ እንደነበር ኢትዮጵያውያን ገብቶን ይሆን? ያም ሆነ ግን ጠቅላዩ ወደፊት ኢትዮጵያ ሊገጥሟት ይችላሉ ካሏቸው ክፉ ፈተናዎች ውስጥ ቀጣይ ይመጣል ያሉት ወረርሽኝ አንዱ ነው። በእርግጣውም ባለው ሁኔታ ለኢትዮጵያ ይህ አያስፈራም። ኑሮ ቢደላው በሰላም ወጥቶ መግባት ቢችል መካረሩና ግጭቱ ቢበርድለት ምናልባት ይሰጋ ይሆናል። አሁን ኢትዮጵያ ውስጥ ያለው ዘረኝነት ወለድ በሽታ ከወረርሽኝ በላይ ስለሆነ አብዛኛው ይመጣል ስለሚባለው ነገር አያስጨንቀውም። ባይፈራም ምክንያታዊ ነው።
ኢትዮጵያ ውስጥ ባለፉት አመታት ኮሮና ተጨምሮ ቦርድሽን ከመቶ ይልቅ በጦርነት ያለቀው ይበዛልና ደግሞም የነገውን የሚያውቀው አንድ ፈጣሪ ነው። ተክለው ግን ሊመጣ ይችላልና እንዘጋጅ ብሏል። አሁን ነው እንግዲህ መስጋት፣ ምክንያቱም አላህን መመን ግመልህንም ሰርነውና ተረቱም አበቃን። መልካም ጊዜን ተመኘን።